ውሸት። ከመጣሽ ጀምሮ እኮ አንድም ቃል አልተናገርሽም። እባክሽ ተናገሪው ቀለል እንዲልሽ። አይ ስለ ባህር እያሰብኩ ነው። ይች ልጅ ደህና አይደለችም። መህመት ቤት ገብታለች የሚሏትን ነገር ሁሉ እሺ ትላለች፣ ግን ሳያት ሀሳቧ እዛ አይደለም። አሁንም ከሀሳቧ ትባንናለች። ነፍሷ ሌላ ቦታ ነች። አስረት፣ ባህርን ለምን እዚህ ቤት አታመጫትም? እህቴ፣ እዚህ እንድትመጣ ምን ያህል እንደምፈልግ ታውቂያለሽ። ግን እሺ አትለኝም ትላለች። እምቢ ካለች ደግሞ እኔ አናግራታለሁ። እሺ ብትል ምኞቴ ነበር። ክፍሏን አዘጋጅቼ ጨርሻለሁ፣ ግን ደግሞ ሳስብ አሁን ላይ ተጨማሪ ጫና ላደርግባት አልፈልግም። ብትመጣ ምኞቴ ነበር። እባክሽ አሁን ያላትን ባህር ይርሺው። ታውቂያለሽ ይሄ ሁሉ ከመሆኑ በፊት እንዴት ተወድሽ እንደነበር። አሁን ትረጋጋና አእምሮዋ ሰላም ያገኝ፣ ከዛ በኋላ ትመጣለች። ትንሽ ጊዜ ታገሽ። ለምግቡ በጣም አመሰግናል። የተባረከ ይሁን። እሺ እሺ፣ ምንም አታስብ፣ እችላለሁ። እንደፈለግሽ። እሺ በቃ ቻው፣ ደህና ሁን። እሺ እሺ እሺ፣ ቻው። እሺ እሺ። ማን ነው? ማን ይሆናል? ያ ታይኖች ጠበቃ ነው። ምንድን ነው የሚፈልገው? ምንድን ነው የሚፈልገው? ያ ምን መሰላችሁ፣ ቅድም የመጣልኝን ወረቀት አስታወሳችሁ? ታላቁን ስማቸውን እንድመልስላቸው ይፈልጋሉ። እናም ለምርመራ ጤና ማዕከል እንድገኝ ይፈልጋሉ። እሺ ይሁን፣ እንደፈለጉ። ግን ስልኬን መሸጥ አልቻልኩም። እኔ ደግሞ እጅ ላይ ምንም ገንዘብ የለኝም። ያንን ነገር የግድ ማድረግ አለብኝ። እሺ እንዳልሽ ሂጂ። ቶሎ ተሽሎኝ በሁለት እግሬ ቆሜ ስራ መስራት አለብኝ። ወይ አባዬ፣ እንዴት ነው በሁለት እግር ቆመ ስራ የምትጀምረው? በፈጠረ መጀመሪያ ጤናዬን ስጠኝ በል። ስራውን እርሳው፣ መጀመሪያ ስለ እረፍት አስብ። ጤና ከተመለሰል በኋላ ለስራ ትጨነቃለህ። በቃ አሁን እኛለን። በቃ ከሙዛፈር ሀያ ሊሬ ልቀበል እና እንሄድ። አብረሽኝ ትመጫለሽ? እኔም የማደርገው ነገር አለኝ። አንቺ ሂጂ ሂጂ። እሺ በቃ ልሄድ። በቃ ደህና ዋሉ። አቤት። አቶ መህመት ይሚር። አድሌ ተቀመጪ። ቢዛ እባክሽ ተቀመጪ። አድሌ፣ ከምን እንደምጀምር አላውቅም። ሀይረትን አንቺን እንዳናግርለት ይፈልጋል። ምን መሰለሽ፣ እነዚህ ልጆች ጥሩ ተቀራርበዋል እና ለቁም ነገር መብቃት ይፈልጋሉ። ሀይረቲም አንቺን ሳይጠይቅሽ እናቱን ጠርቷቸዋል። ስለዚህ ፈቃደኛ ከሆንሽ እዚህ መጥተው ልጅሽ ለትዳር እንድሰጫቸው ይጠይቁሻል ማለት ነው። ያ ደግሞ ደስ ይላል። ምን ትያለሽ? እኔ ምን እንደምል አላውቅም ጌታዬ። አዲሌ እናቴ፣ ቪዛና እኔ በጣም ነው የምንዋደደው። እባክሽ እንድንለያይ አታደርጊን ልለምንሽ። ቪዛ የምትስማማ ከሆነ እኔ እስማማለሁ። እሺ ከሆነ እናት ይዛት ነው እጇን ሳ። እሺ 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 እሺ። ደስተኛ ሆኖ አያቴ ብላ ጥረኝ። እሺ እንስማማለን አይደል? እንስማማ። ግጭ ግጭ ግጭ። ጎበዝ ልጅ፣ እስኪ አሳየኝ። አቴስ እባክህ እንዴት አግዘኝ። አቴስ እኔ የምልህ ለዶሩክ ነገ የተለየ ያሰብኩ ነገር አለ? አዎ፣ ልደቱን እዚህ ብናከብር ብዬ እያሰብኩኝ። በጣም ምርጥ ሀሳብ ነው። እኔ እስማማኛል ደግሞ ማግዛለሁ። ሁሉንም ነገር እናደርግለታል። ሁለታችንም የምሰጠው እሱ የሚወደውን ስጦታ እገዛለሁ። እሺ ቆይ ሳህኖቹን ላምጣቸው። እሺ ይበራል እንዴ?
ደነቀጥኩም። ዘይነብ ምንድነው በዛ ተጋበኛል ልጅ ተነሳ እየተረበሽ ነው እንዴ? ያስታውቅብኛል። በጣም ተርበትብተሻል። ደህና ነሽ? ደህና ነኝ። ዘይነብ የእሱ አይነቶቹን በደንብ ማውቃቸው ስለዚህ ቤት ላድርስሽ። አይዞሽ ችግር እንዳይፈጥርብሽ ብዬ ነው። አይ አይሆንም፣ ብቻዬን መሄድ እችላለሁ። ሄሎ። አቤት። አቤት እማዬ። አይ አይ አታስብ፣ ይመጣለሁ። በአስር ደቂቃ ውስጥ እደርሳለሁ። እሺ እሺ እማዬ፣ ቻው። ዘይነብ ደረቅ አትሁኚ፣ እኔ ባድርስሽ ይሻላል።
ማታ ወደ ፓርቲው ተመጫለሽ? አንቺ ማትመጪ ከሆነ እኔም በፍጹም እዛ መሄድ አልፈልግም። እኔ ምለው እየተጫወትክብኝ ነው እንዴ? ለምንድን ነው እንደዛ አድርግሽ የምታስቢው? ሀብታም ስለሆንኩኝ ጥሩ ሰው አይደለሁም ማለት ነው? እንደዛ ነው የምታስቢው? አይ አይደለም፣ እኔ እንደዛ አላስብም። ግን እንዳንተ አይነት ሰዎችን አላውቅም። ግራ ገብቶኛል። ይሄው እንደገና ደግደምሽው። እንዳንተ አይነት ሰዎችን አላምንም እያልሽ እኮ ነው። እርሳው በቃ ዘይነብ። አልመለሽልኝም እኮ። ነገ ትመጫለሽ አይደል? እንድመጣ ትፈልጋለህ? እሺ እመጣለሁ። ጫወተብኝ አስቦ ነው? አይሆንም፣ እየተጫወተብኝ ነው። ቆይ ግን ሌላ ሴት አትሆን እንዴ? ወይኔ ይሄማ ሊሆን አይችልም። ሃኒፌ ሃኒፍ ነይ። እኔ አንድ የምነግርሽ ነገር አለ። ኡፍ ሃኒፍ፣ አሁንም ፊትሽ እንደጣልሽብኝ ነው። እኔ ምንም ያደረኩት ነገር የለም። በእውነት እንደዛ ለባብሰሽ መጣሽ እና ማያየችሽ ሃኒፍ፣ እሺ እንደዚህም አትዝጊኝ። ካልፈለግሽ የምልሽን አለመስማት መብትሽ ነው። አትስሚኝ፣ ግን አንድ ነገር ልንገርሽ። ዛሬ ምን እንደተፈጠረ ታውቂያለሽ? ያ ጀማል ስራ ቦታ መጥቶ ነበር እና እናማ ቦታውን ብጥብጥ አደረገው። ልክ እንደተለመደ ጮኸብኝ። ምን ብሎ ነው የሚጮኸው? ምንድን ነው ከአንቺ የሚፈልገው? ጀማልን ታውቂ የለ እንዴ? እኔን አለቅ ብሎኛል። በጣም ድርቅ ብሎብኛል። እውነትሽን ነው? አዎ እውነቴን ነው። በሄድ ስራ ቦታዬ ላይ መጣ፣ ለይቶለታል። እና ለማዬ ደግሞ ምን ብዬ እንደምናገር አላውቅም፣ ግን በጣም ነው የፈራሁት። ይሄንን እብድ ከላይ ላይ ዞር እንዴት እንደማደርግ አላውቅም። እኔ እንጃ። አምላክ ይጠብቃት። ሀስረት፣ እዚህ ፎቶ ላይ አንቺ ለምን የለሽም? አላውቅም እህቴ፣ በእነሱ መካከል መግባት አልፈልግም። ሳስበው እንደዛ ማድረግ አልፈለግኩም። ሪፍካ፣ ጥሩ ቁርስ ነው የሰራሽልን፣ አመሰግናለሁ። በቃ ልብላና ተነስቼ እሄዳለሁ። ወደ ጤና ምርመራ ክፍል መሄድ እፈልጋለሁ። ደግሞ ማርፈድ የለብኝም። ባህርም እዛ ትመጣለች፣ አብሬያት መሆን እፈልጋለሁ እና ስለሆነ ነገር ላናግራት እፈልጋለሁ። እሺ፣ ጥሩ ሻይ ልቅዳልሽ እና አስጠጫለሽ። እሺ፣ በጣም አመሰግናለሁ። ምንም አይደል። ወይኔ፣ በጣም ነው የምናምረው። ሁሉም ሰው ያየዋል። ጥሩ ነው፣ በጣም ደስ ይላል። አንተም ብትኖር ደስ ይለኝ ነበር። አይ እማዬ፣ እንኳን አልነበርኩኝ። በጭራሽ እንደዚህ አይነት ነገር አልወደም። ወንድሜ እኮ የሚያሳድደው ሁሌም ጋዜጠኛ ነው። የሚፈልገው ሁልጊዜ ሰላም ሆኖ መነሳት ነው።
አልሽ ሙጌ በቃ በነገር ሳትነክኝ አትይም አይደል? እንዴት አደራችሁ? ባህር ነው ተቀመጭ። ወይ እንኳን መጣችሁ። ቡና እየጠጣን እየተጫወትን ነበር። ቡና ትፈልጊያለሽ? አይ አልፈልግም አመሰግናለሁ። እኔም አልፈልግም። እሺ በጣም ነው ያማረብሽ ባህር ልጄ። ፎቶ ምን ይወጣለታል? አሁን ስለሱ እያወራን ነበር። ተመልከተው እስኪ ወንድሜ። እሺ በጣም ደስ ይላል። አዎ አዎ፣ ለባህር እናሳያት። ባህር ተመልከችው። አይ ባህር ያን ያህል የወደደችው አይመስለኝም። አይደል ባህር? ኧረ በጣም ያምራል። እኔ እንደዚህ አይነት ነገር ስላለመድኩ ነው። በጊዜ ትለምጂዋለሽ ልጄ። ባህር አይዞሽ እሺ። ደግሞ እኔም ዳሊያም ሁላችንም የእኛ ኗኗር እንዴት እንደሆነ በደንብ እንድትለምጁ እንረዳሻለን። እሺ ምንም አታሰቢ። ስሚ ሁሊያ፣ እኔ ግን አሁን እንደዛ ብዬ አላስብም። እንደውም ባህር ስለዚህ ነገር ብዙ መማር የምትፈልግ አይመስለኝም። አይደል እንዴ? እውነቱን ንገሪኝ ካልሽኝ እኔም ይሄንን አስሬ ጋዜጣ ላይ መውጣት የሚባል ነገር ደስ አይለኝም። ደግሞም የመደብ ልዩነት የሚባለውን ነገር አላምንበትም። ሰው ደስ እንዳለው ነው መኖር ያለበት፣ እና ስለ እሱ መማር ያለባት አይመስለኝም። አሁን ዋናው ነገር እንደ ቤተሰብ መቀራረባችን ነው አይደል ባህር? በሩን እኔ ከፍታለሁ። ስኩሪያ እንዴት ነሽ? ሰላም። እንኳን ደህና መጣሽ። እንዴት ናችሁ? ምን እየሰራችሁ ነው? እስኪ ተቀመጭ። አንቺ እኮ እንደዚህ አይነት ነገር ላይ በጣም ጎበዝ ልጅ ነሽ። እባክሽ ተቀመጭ። አይ አንድ ነገር ልነግራችሁ ነው የመጣሁት፣ ከዛ እሄዳለሁ። የአንቺን ነገር ለምደነዋል። ወይ መጥፎ ዜና ወይ ሀሜት ይዘሽ ነው ሁሌም የምትመጪው። እስኪ በይ ነገር እያልሽ ነገር አለ። ግፍ እንዳይሆንብሽ፣ እኔ ማንም ሳማ ሰምተሻል። ሰው የሚለውን ነገር ነው መጥቼ የምነግራችሁ። አይ አይ አንቺ ሰው አታሚም፣ በጣም ጥሩ ልጅ ነሽ። እውነት ነው፣ አንቺ ሀሜተኛ አይደለሽም። የተወራውን ነው መተሽ ያወራሽው። ያ ደግሞ ሀሜተኛ አያስብልም። እየቀለድ ነው፣ ቀልድ ነው። ዝም ብለሽ ተጫዋቺ። እሺ ቀጥይ፣ ንገሪ። አክስቴ ጋርመንት የሀጂ እናት የልብ ቀዶ ጥገና ልታደርግ ነው እና ሕክምናው ከባድ ስለሆነ ልትሞት ትችላለች እያሉ ነው። አክስቴ በጣም ታሳዝናለች። ሄደን እንጠይቃት። እንዴ አክስቴ፣ ከአንቺ ጋር የድሮ ጓደኛ ነበራችሁ፣ ስለዚህ ሄደሽ ጠይቂያት። አዎ እማዬ፣ ሄደሽ ብጠይቂያት ይሻላል። የሀጂ እናት እኮ ናት። አክስቴ፣ እውነት ነው፣ የድሮ ጓደኛሞች ናችሁ። በቶሎ ሂጂና ጠይቂያት። አያድርገውና በኋላ ብትሞት በጣም ይጸጽትሻል። ያለኝን በሙሉ ነው ያመጣውልሽ። ይኸው ውሰዱት። ና አንቺ ምርጥ ከሆነሽ ምን ላድርግሽ? አክስቴ ታውቂያለሽ፣ እነዚህ ሁለቱ እናትና ልጅ ምርጥ እኮ ናቸው፣ ለሰው ሀሳቢ ምርጦች። በእውነት ደግነታቸውስ፣ ባለፈው እዚህ መጥቼ ሁሌ ያለ አባዬ ማሳከሚያ ስጠይቅ ምን እንደተፈጠረ ታውቂያለሽ? ያቺ ሰድባ ስታባረኝ ይቺ ቆንጆ ቢዛ ቆማ ስታይ ነበር። አሁን ተመልከቻት ደግነቷን። ይህን ሁሉ ብር ማን ይሰጣል? ማን ምን እንደሚሆን አይታወቅም። ከፊቱ ምን እንደሚመጣም አይታወቅም። ግን ሁሉም ሰው የእጁን ያገኛል። እውነት ነው። ታግሶ ማየት ነው። አመሰግናለሁ። ትንሽ ብቻ ይበቃል። እሺ እዛ ጋር አስቀምጠው። አርዙ አቴስ፣ ሁሉም ነገር ተሟልቷል። አዎ በጣም ያምራል። ዶሩክ የት አለ? ከአያቱ አቶ ነዲም ጋር እየተጫወተ ነው። ሁለቱም በጣም ደስተኛ ሆነዋል። ውይ ብስኩቶቹን ምድጃ ውስጥ ከትቻቸዋለሁ። እስከ ሄጄ ልያቸው። እሺ እሺ እሺ
አብረሽ እንድመጣ ትፈልጊያለሽ የኔ ልጅ? እሺ እሺ እንሂድ። እንዴት አምሮብሻል ባክሽ። የፍሱን ፊትሽ ጥርት ብሏል። ራይሽ የሚገባሽ ቦታ እዛ ነው። ግን ታውቂያለሽ ህይወት እንደዚህ ቀላል አይደለችም። በሰፈርሽ ቁና ነው መልስ የምትሰጥሽ። እሺ አሁን ምን ማድረግ እንዳለብሽ ታውቂያለሽ። የሰረቅሽውን ውድ የሆነ የቤተሰባችንን ስም ትመልሻለሽ። ቀድሜ እመልሻለሁ። አንቺ ከኔ ጋር ያለሽ ችግር ምን እንደሆነ አላውቅም፣ ግን በጣም ትክክል ነሽ እመቤቱ ሊያ። አሁን ማን እንደነበርኩ አይደለም እሺ ቁም ነገሩ። እውነት ነው፣ ግን ቢያንስ አሁን ማንንም ወን እንደማች አውቅሻል። እሱ ተመልከሽ አሁን ከማን ጋር እንደሆንኩ። የወሰድሽብኝን ነገር በሙሉ መልሽ። እየወሰድኩ ነው። ደስተኛ ነኝ ባህር። እንኳን ደስ አለሽ። አሁን እውነተኛ ወላጆችሽን ስላገኘሽ ደስተኛ ነኝ። አንቺም ደስተኛ እንደሆንሽ አልጠራጠርም። ልብሱም አምሮብሻል። እውነተኛ የሀብታም ልጅ መስለሻል። ግን ይሄ ነገር እስከ መጨረሻው የሚያስደስትሽ ይመስልሻል? ጥሩ ነው፣ ግን አነጋገርሽ እንደ ግሌን ጄክ ነው። ቀይሪው፣ ላንቺ አይገባሽም። ቀይሪው። በቃሽ በቃሽ፣ እንሂድ። እናንተ የተረገማችሁ ቤተሰቦች በሽተኞች ናቸው። ቪዛ ሁሉንም ስቃያቸው። መጀመሪያ ረጅሙን ስቃዩ፣ ከዛ ጫጭሮቹን ታደርጊያቸዋለሽ። በጣም ነው የሚያምሩት ወይዘሮ ዳሊያ። ባህር በጣም ነው ደስ የሚላት። እውነት ነው፣ ሁሉም ነገር ይገባታል። ታዲያ አደራ ባህር፣ እዚህ ቤት ተመችቷት እንድትቆይ ሁላችንም የምንችለውን ነገር ማድረግ አለብን። በደንብ ተንከባከቧት እሺ? እሺ እሺ፣ ስራችን እኮ ነው። እሺ በቃ አፍሽን ክፈቺ። ባህር ይቅርታ። አፍሽን ክፈቺ። ይሻልሻል አይመስለኝም። በልሜ ሆኖ አይቼዋለሁ። መሄዴ ነው እህቴ። ትክክል ነሽ። እኔ ያ እንዲሆን አልፈልግም ነበር። እንደሷት በይ። እኔ ሁሉንም ድሮ ረስቼዋለሁ። ለምን አንቺን ማየት እንደተውኩኝ እንኳን አላስታውሰውም። እንዴት ነሽ ልጅሽስ? እንዴት ነች? አምላክ ይመስገን ሁለታችንም ደህና ነን። ሰምተሻል እንዴ? ኤልያስ የድሮ ቤቴን ተከራይቶ ገባ። ቤትሽን ነው ጋርመንት? ለምንድን ነው ቤትሽን ያከራየሽ? አይ አንቺ፣ እኔ አይደለሁም እኮ ያቺ ሙዛፈር ነች አከራየችው። እና ታዲያው ምን ሊሆን ነው? ኤልያስ ቢናገርስ? ምን እንደሚፈጠር አላውቅም። ከዛሬ ነገ ይናገራል እያልኩ ይኸው በሰላም አልተኛም። ምግብም እንኳን በስነ ስርዓቱ መብላት አቅቶኛል። ቀንና ማታ ተገለባብጦብኛል። ከአንድ ቦታ ወደ ሌላ ቦታ በሀሳብ መዝለል ሆኗል ስራዬ። የምተነፍሰው አየር ራሱ ተቀይሮብኛል። የድሮ አይደለሁም።
ያው በማታ መቅረጽ የምንችልበት ካሜራን መፈለገውን አላጠቃቀም ከለል ያለ ቢሆን እንመርጣለን። ይኖረኛል። ስለዚህ ይህን ላሳየ ይህኛው ለመጠቀም ቀላሉ ው እንዴት ነው የምናደርገው? ቻርጅ ይደረጋል? ማስተካከል እንችላለን? አዎ፣ ምንም ችግር የለውም። እሱ ቀላል ነው። እሺ፣ ዋጋው ስንት ነው? 300 ሊሪ። እሺ፣ ዋጋው ትንሽ አይቀንስ? ዋጋው ነው ነው። ደስ ይላል። አቴስ? አቤት። በቅርቡ ሄዳለሁ። ለምን? እኔ በአሁኑ ሰዓት እየሰራሁት ያለሁት ስዊዘርላንድ ውስጥ ነው። ዶሩክ ስለታመመ ነው እዚህ የመጣሁት። ይሄን ከዚህ በፊት ነግሬያለሁ እኮ። በኋላ ደውልልሃለሁ። አይ የለም፣ ምንም የለም። እንዴት ነሽ አንቺ? ደህና ነኝ። የዘረመል ናሙና ሰጥቻለሁ። ብዙ አይነት ምርመራ ነበር፣ ግን ሁሉንም ጨርሻለሁ። አትምጣ ስላልሽኝ ነው እዚህ የቆየሁት። የልደቱን ዝግጅት ለማሳመር እሱን ሳዘጋጅ ነበር እንጂ አብርሽ እንደሚሄድ ታውቂያለሽ። በቃ ሁላ ጊዜ ምን እየሰራ ነው? ስጦታ እየጠቀለልኩ ነው። ውርሱን ከወሰድሽ አይቀር ለወደፊት የሚሆን አንድ ኢንቨስትመንት ያስፈልግሻል። ምን ታስቢያለሽ? ባህር ደህና ትመስለኝ። ምህመት ደግሞ ለምን እንደዛልሽ? በደንብ አውቃታለሁ። ውስጧ የሆነ አንድ ነገር አለ። ሁኔታው አላማረኝም፣ ገርጥታብኛለች። ምንም አልሆነችም። አንድ ነገር ሳይፈጠር አይቀርም። ምናልባት አንቺ የጠበቅሽው ነገር የተለየ ይሆናል። መታ ጥምጥም እንድትልብሽና ማማ አባባ እንድትለን ይሆናል። ግን አሁንም ያልገባሽ ነገር አለ ማለት ነው። ትንሽ ታገሻ፣ ተመኝ። የሆነ ጊዜ ማማ አባባ ማለቱ አይቀርም። ትንሽ ጊዜ ብቻ እንታገሳት። ውይ እንዳፍ ያደርግልን። ለነገሩ ወስኛለሁ። የአባቴን ሀብት በሙሉ ለባህር ልሰጣት ወስኛለሁ። መልካም፣ ይህም በኋላ እናወራዋለን። ሶስታችንም አንድ ላይ ሆነን እኔ ግን አሁኑን መነጋገር አለብን ብለው ከዛ ለባህር ደውልና እንድትመጣ ንገራት። ከዛ ሁሉንም ነገር እናወራበታለን። ማን ያውቃል፣ ሁሉም ነገር አንተ እንዳልከው ሊሆን ይችላል። ምናልባት ልጃችንንም ወደ ቤት እንመልሳት ይሆናል። እሺ፣ ጥሩ። ባህር፣ በግማሽ ሰዓት ውስጥ ቤት መምጣት ትችያለሽ? ከአስረት ጋር እዛ እየመጣን ነው። ስለ አንድ ነገር ልናናግርሽ እንፈልጋለን። እሺ? አቶ ሳሊ፣ ልክ እኮ ልንወጣ ስንል ነው በድንገት ፍሬኑ የተበጠሰው። አዎ፣ ፍሬኑ በጣም ያረጀ ስለሆነ ነው በድንገት የተበጠሰው። አሀ፣ እዚህ ጋር ነው የምትለኝ? እውነት ደስ ይላል። አቶ ሳሊ በጣም ጠንቃቃና ጎበዝ ሰው ነህ። አዎ። እና እኛ ቤት ያረጀ አንድ ሁሌ የሚሳጥጥ ቁም ሳጥን አለ እና አንድ ቀን ጊዜ ስታገኝ መተሱንም ብታይና ብታስተካክልልን በጣም ደስ ይለኛል። እባክህ። የትኛው ቁም ሳጥን ነው? ምን ማለት ነው የትኛው ቁም ሳጥን? የትኛው እንደሆነ አንቺ ጠፍቶሽ ነው?
ፍሪጁ አጠገብ ያለ? አዎ ፍሪጁ አጠገብ ያለ። ወይ ጉድ እንዴት እስካሁን አልሰማሁ? አንተ ሰማያለሽ? እህት ሱልጣና ለነይ ነበር የመጣ ነው። ግን የለች። ስለዚህ እሷ ስለሌለች እንሄዳለን። አሁን ነው እንሄዳለን። ነይ እህት ሱልጣና የለችም። ስለዚህ አሁን ልንሄድ ነው። በቃ እንሂድ። ቻው ቻው። እንዴት ዋልክ አቶ ሳሊ? ፈጣሪ ይመስገን ደህና ነኝ። ጥየቃንመት ወይ እኛ አሜሪካ ቢዛ ባይኔ ላይ ሲዞር ነው ከረመው። መቼም አሪፍ አሪፍ ነገር መቅመሰይ ለመደምላስ ቅራቅምቦ ነገር አይዋጥለትም። ጣፍጣል ልጄ። እንትንሽ ገንዘብ ስለሚተርፈን ሌላ ንግዛና ላባዬ እንሰድለት። አንጨርሰው። ስለዚህ ለአባትሽ የቀረውን ይዘለት እንሄዳለን። ሳሊም ደግሞ ብዙ ገንዘብ ያስፈልገዋል። ስለዚህ ገንዘብ መቆጠብ አለብን ልጄ። ግድ ነው። ምንም አንሆንም አክስቴ። ይሄ ጊዜያዊ ነው። ለጊዜው ነው። ምነው? ቆይ እስኪ በጣም ይቅርታ አድርግልኝ የኔ ወንድም፣ ግን ካላስቸገርኩ ጋዜጣውን አንድ ጊዜ ብቻ ታውሰኝ፣ መልሻ እመጣልሃለሁ። እሺ። ምንድነው ነገሩ? ከአታይን ቤተሰቦች በጣም አስደንጋጭ ዜና ተሰማ። የአታይን ድርጅት ዋና ስራ አስኪያጅ የሆነው አቶ መህመት ሚራታይን እስከ ዛሬ ልጄ ብሎ ሲያስባት የነበረችው ሴት ልጅ አጭበርባሪ መሆኗ በቅርቡ ተደረሰበት። ስሚ መህመት ሚራታይን በሰጠው አስተያየት እስከ ዛሬ ድረስ በአስመሳዮች መታለላቸው እንዳሳዘነው ገልጿል። ሰማሽ? አሁን ደግሞ አስመሳዮች ተባያቸው። ልጄ የፈለጉትን ቢሉ የፈለጉትን ቢቀባጥሩ አትስሚያቸው። ዛሬ ሁሉም ነገር ሊሳካላችሁ ይችላል። ከዛ ግን እኛን ይለምኑናል። ተው መልሽለት። እሺ ታዲያ አሁን እንዴት ነህ አቶ ሳሊ? ደህና ነኝ ወይዘሮ ቃልምት። ይመስገነው፣ ጥሩ ነው። ስለ እትዬ ሙሴ ላይ የሰማው ነገር አለ እንዴ? የለም። ወይ ጣጣዬ። እና ምንም ነገር አላለችም? ደብዳቤም እንኳን አልጻፈችም? እኔማ ስገምት እኮ በጣም የምትቀራረቡ መስሎኝ ነበር። ማለቴ ሁልጊዜ አንድ ላይ ሆናችሁ ነው የምትታዩ፣ አንድ ላይ ቤት ስታማሩት ነበር እና በሁሉም ነገር ከጎኗ ሆነን ስታግዛት ነበር። ድምጿን እንዴት አጠፋችብህ? ምንም አላለችህም? አናግራኛለች እትዬ ቃልምት። ከመሄዷ የተረዷቸው ነገሮች አሉ፣ ግን እሱን ላንቺ ለማጋራት አላማ የለኝም። እንኳን ደህና መጣሽ ወይዘሪት ባህር። መጣች። ባህር ውዴ፣ አንቺን እየጠበቅንሽ ነበር። እዚህ ማህደር ውስጥ ለአንቺ የሚሆን ያዘጋጀ ነው ነገር። ባህር ውዴ፣ ታዲያስ ልክ በሰዓቱ ነው የመጣሽው። ነይ፣ በጣም የምትወጂው አይነት ሰርፕራይዝ አዘጋጅቼልሻለሁ። እርግጠኛ ነኝ ትወጂዋለሽ። አንተም ና መህመት፣ ና ና። ሀስረት፣ አንቺም ነይ። የምትወጃቸው ነገሮች ናቸው ብዬ ያሰብኳቸውን ሁሉ በሙሉ ገዝቼልሻለሁ። እንደምትወጃቸው ተስፋ አለኝ። ልክሽ ካልሆኑም የገዛውበት ደረሰኝ ስላለ መቀየር ትችያለሽ። እሺ ባህር ውዴ፣ በጣም አመሰግናለሁ። የገዛውበት ደረሰኝ ስላለ መቀየር ትችያለሽ። እሺ ባህር ውዴ፣ በጣም አመሰግናለሁ። ይህን ክፍል መቼ ነው እንደዚህ ያደረግሽው? መህመት ውዴ፣ ባለፈው ባህርን እዚህ እንድታደርግ ከጠየቅኳት በኋላ ወዲያውኑ ይህንን ክፍል ከመጋዘኑ አዳዲስ የቤት እቃዎች አስመጥቼ አስተካከልኩት። ከዛ በኋላ ልብሶቹን ልገዛ ወጣሁኝ እና ዛሬ እድሜ ለቢዛና ለወይዘሮ አዲሌ እነሱ አግዘውኝ አብረን ክፍሉን አሳምር ነው። በጣም አመሰግናቸዋለሁ።
እንኳን ወደ ቤትሽ በሰላም መጣሽ ባህሩዴ። እዚህ ቤት ውስጥ ሁሌ ላንቺ ቦታ እንዳለን ወቂ። ከሁሉም በላይ ደግሞ እዚህ ቤት ውስጥ ያሉ ሰዎች ልብ ውስጥ ትልቅ ቦታ እንዳለሽ መቼም እንዳትረሽ እሺ? ተመልሼ እመጣለሁ። አዲሱ ክፍልሽ በጣም ያምራል። ጀው ግን በአሁኑ የነሱ ሆቴል ውስጥ ነው የሚዘጋጀው።